Lesson 7 እንማማራለን. Okay, so በዚህ lesson sir የምንማማረው እንግዲህ ከባለፈው የቀጠለ lessonችን ይሆናል. ባለፈው ላይ እንደተመለከትነው አራቱ መሰረታዊ የሂሳብ ስሌቶች ብለን ጀምረናል lesson 6 sir. ስለዚህ በዛ lesson sir በስድስተኛው lessonችን sir የተማማርነው የመደመር የሂሳብ ስሌትን ነው. እንዴት ቁጥሮችን እንደምንደምር እነዛ ቁጥሮች ደግሞ ሁሉ ጊዜ ሙሉ ቁጥሮች ናቸው. እንዴት መደመር እንዳለብንና ህጎችን አይተናል. ስለዚህ ዛሬ የምንማማረው ደግሞ ሁለተኛውን የሂሳብ ስሌት ይሆናል. ሶ በዚህ የሂሳብ ስሌት ስር subtraction on whole numbers የሚለውን እንማማራለን ማለት ነው. ሶ subtraction on whole numbers. Okay, so subtraction under whole numbers sinnawra lik ballefow yemedemmer hisab sillet inde tamamarno izihim yerasu higoch allut selezi yemekennes yihisab sillet በሙሉ ቁጥሮች ላይ ነው ዛሬ ባጭሩና ሰፋር ገን ምን መለከተው. ሶ ምንድነው ጥቅሙ ነው የመጀመሪያው subtraction on whole numbers እንል ሙሉ ቁጥሮችን سنቀንስ ምንድነው አድቫንቴጅ ወይም ደግሞ ምንድነው የሚሰጠን ነገር የሚለውን سنመለከት መጀመሪያ subtraction it is a mathematical operation it used to find the difference of two whole numbers እንላለ ማለት ነው. የሁለት ሙሉ ቁጥሮችን ልዩነት አቀናንሰን የምናገኘው ሌላ ሙሉ ቁጥር ነው. so በዚህ መልኩ መረዳት እንችላለን. it is finding the difference of the difference of two numbers. እነዚህ ሁለት ቁጥሮችን ምንላቸው የሁለት ቁጥሮችን ልዩነት መፈለግ ነው ማለት ነው እያልን ያለ ነው. man subtraction ወይም መቀነስ. so እነዚህ ሁለት ቁጥሮችን ምንላቸው two numbers ምንላቸው ምንድናቸው ሙሉ ቁጥሮች መሆን ማለት አለባቸው. ያ ማለት ምንድነው 0 እና ከዛ በላይ ያሉትን ፖዚቲቭ ቁጥሮች ያዙ ሙሉ ቁጥሮች እንዳላቸው ሁሉ ያንን ማስተዋወስ አለብን ማለት ነው. so ሌላው ደግሞ subtraction on a whole number ወይም መቀነስ ሙሉ ቁጥሮችን በመንቀንስበት ጊዜ ከመደመር ጋራ ያለው ግንኙነት ምንድነው ብንል የመቀነስ እና የመደመር ሙሉ ቁጥሮችን ያላቸው ሪሌሽን የሚከተል ይሆናል ማለት ነው. so it is the reverse of adding whole numbers. okay, ስለዚህ መቀነስ ስንል ሙሉ ቁጥሮችን መቀነስ ስንል በመደመር ጊዜ የተመለከትናቸው የዛ ግልባጭ ነው በሚለው ማሰብ ወይ መረዳት እንችላለን ማለት ነው. ስለዚህ ሁለት ሙሉ ቁጥሮችን سنደመርና ሁለት ሙሉ ቁጥሮችን سنቀናነስ ይሄ process ወይም ደግሞ የመደመርና የመቀነሱ process ምንድነው reverse process ናቸው. አንዱ የአንዱ ተገላቢጦሽ ነው ማለት ነው. ስለዚህ ሙሉ ቁጥሮችን መቀነስ ማለት ምን አይነት process ነው ወይም ምን አይነት ሂደት ነው ሁለት ሙሉ ቁጥሮችን ከመደመር ጋራ የተገላበጠ process ነው ማለት ነው. okay, so ሶስተኛው ነጥባችን ደግሞ እዚህ ጋር ምን ላይበት በsubtraction ጊዜ ወይም በመቀነስ ጊዜ
ለምሳሌ 3 ሙሉ ቁጥሮች ቢኖርን በዚህ መልኩ መረዳት እንችላለን። ለምሳሌ this 4 3 numbers ያለን ከዛ b ያለን ከዛ ሶስተኛው ደግሞ c ቢሆን እነዚህ a b c ምንላቸው ማንን ይወክላሉ? ሙሉ ቁጥሮችን ይወክላሉ አለን። then if ይሄ ኮንዲሽን ቢኖርን if a ሲቀነስ b equals to c ቢሰጠን bin ከa ላይ ብንቀንሰው ውጤቱ ወይም ዲፈረንሱ c ቢሰጠን እነዚህ a ምን ይባላል b ምን ይባላል ከዛ c ምን ይባላል የሚለውን እንመለከታለን ማለት ነው። so እዚህ ጋር ስንመለከተው a ምን ይባላል እዚች ጋር እንደምንመለከታት a the mean end እንለዋለን the mean end በሚለው እንረዳዋለን። ቢን ደግሞ ስንረዳው ምን በሚለው መረዳት እንችላለን? ሰብትራሃንድ በሚለው እንመለከታለን ወይም ደግሞ መረዳት እንችላለን። ሰብትራሃንድ ሲን እዚህ ጋር ደግሞ ስንመለከተው ላይ እንደተመለከተው ዲፈረንስ በሚለው እንመለከታለን ማለት ነው። የኤና የቢ ልዩነት ማለት ነው ዲፈረንስ ወይም ውጤታችን ዲፈረንስ በሚለው መመልከት እንችላለን። ስለዚህ 3 ሙሉ ቁጥሮች ቢኖርን a b c ያሉ ስለዚህ ከa ላይ bን በመንቀነስበት ጊዜ ሲን ከሰጠን ሲን የኤና የቢ ዲፈረንስ እንለው bን ሰብትራሃንድ እንለዋለን a ደግሞ b የሚቀነስበትን mean end በሚለው እንረዳዋለን ማለት ነው። so በዚህ መልኩ ሙሉ ቁጥሮችን መቀነስ እንችላለን ነው so ሙሉ ቁጥሮችን በመንቀነስበት ጊዜና ሙሉ ቁጥሮችን በመንደምርበት ጊዜ የራሱ የሆነ የሚገናኙበት ወይም ደግሞ ሪሌሽንሺፕ የምንላቸው ነገሮች አሉ ማለት ነው። so ይሄንን ምን በሚለው መረዳት እንችላለን? በሚከተለው ነጥብ መረዳት እንችላለን ማለት ነው። okay so ለምሳሌ in moving the number from left to right and vice versa ምን ማለት ነው? vice versa ከ right to left ማለት ነው ወይ ከግራ ወደ ቀኝ ወይ ከግራ ወደ ቀኝ አንድን ቁጥር move በመናረግበት ጊዜ ከማናንጻር relative to መሰረታዊ ነጥብ ስለሆነ ነው relative to the equal sign then the number which is moved take the opposite sign. okay so ዚጋ ምንድነው የምንረዳው? ማስታወስ ያለብን አንድን ቁጥር ከግራ ወደ ቀኝ ወይ ደግሞ ከቀኝ ወደ ግራ ከማናንጻር ከኢኳል ሳይን አንጻር በመናንቀሳቀስበት ጊዜ ያ የምናንቀሳቀሰው ቁጥር ሁሉ ጊዜ መጀመሪያ ከነበረበት ሳይን ወይም ደግሞ ምልክት ተቃራኒውን ምልክት ይዛል ማለት ነው። ለምሳሌ for example
ይሄ expression ወይ ደግሞ ይሄ equation አለን ብንል a minus b is equal to c. ስለዚህ አሁን ከዚህ ውስጥ bin move አድርጉ ብንባል if b is move ወዴት? ወደ ቀኝ ማለት ነው። move to the right. to the right. ወደ ቀኝ ሙቭ እናረጋት ይሄ ኢኩዌሽን ምን አለ ማለት ነው? a ሲቀነስ አረለች መጀመሪያ ላይ ምክንያቱም b ያላት ምልክት እቺ b ያላት ምልክት ሲቀነስ ነው። ስለዚህ ከኢኳል ሳይኑ ሙቭ በመናረግበት ጊዜ ወደዚህኛው ሳይን ስንወስዳት እዛ ላይ እንደተመለከት ነው ተቃራኒው ምልክት ይዛለች ማለት ነው። ስለዚህ ማን ብቻ ተቀራራለች ከኢኳል ሳይናችን በግራ በኩል a ብቻ ተቀራራለች። ስለዚህ a equals to በቀኝ በኩል ማናለን c ያለን። ስለዚህ bin to the right side shift አርገናታል ወይም ደግሞ move አርገናታል። ስለዚህ ምን ምልክት ይዛለች ሲደመር ምልክት ይዛለች ተቃራኒ ምልክት ይዛለች። so በዚህ መልኩ መጻፍ እንችላለን a is equal to c plus b ወይም a is equal to c ሲደመር b በሚለው አየነው ማለት ነው። ኦኬ ሌላው ደግሞ እንደዚህ ቢሰጠን n shift ብናረጋት n shift ብናረጋት ኦኬ so n shift ለማድረግ በሁለተኛ ኤግዛምፕል የመጀመሪያው ላይ ያለውን ኤግዛምፕል ብንመለከተው a minus b is equal to c ቢኖረን ከዚህ ውስጥ ኢንስትራክሽናችን ወይም ተዛዙ if a is move to the right. ስለዚህ እዚህ ጋር ምንረዳው ምን ልንመለከት ምን ይችላል ምንድን ነው ማለት ነው። ስለዚህ minus b ተቀራናለች ሲቀነስ b አለን n to the right shift አርገናታል ወደዚህኛው side። ስለዚህ minus b is equal to c አለን። ስለዚህ a መጀመሪያ በግራ በኩል እንደምትታየው ከፊል ለፊቷ ሲደመር ወይም ደግሞ ፖዚቲቭ የሚባለው ነገር ምልክት አለ ወደዚህ ስትመጣ ምን ትሆናለች ማለት ነው ሲቀነስ ትመጣለች ሲቀነስ a። ስለዚህ በሂሳብ ህግ መሰረት ደግሞ ሁሉ ጊዜ በግራ በኩል የሚጻፉት ቁጥሮች አብዛኛው ጊዜ ፖዚቲቭ ወይም ደግሞ የመቀነስ ምልክት አይ መታየት የለባቸውም። ያንን ለማጥፋት ይሄንን ኢኩዌሽን ይሄን በቅንፍ ውስጥ ያለውን ኢኩዌሽን ጠቅላላ ኢኩዌሽን በምን እናባዛዋለን? በምን ይባዛል? በኔጌቲቭ 1 ወይም ሲቀነስ 1 በመተለው ስናባዛው የሚከተለውን ኢኩዌሽን ትክክለኛ የሂሳብ ቀመርን አጻጻፍ ይሰጠናል ማለት ነው። ስለዚህ መልሳችን የመጨረሻው የሚሆነው ምንድነው ማለት ነው? ኔጌቲቭ 1 ሲባዛ በኔጌቲቭ b ፖዚቲቭ b ይሰጠናል ማለት ነው። ሲደመር b ማለት ነው is equal to አላይ እንዳያችሁት c ሲቀነስ a ነው የሚለው። ስለዚህ እሱን equation ፖዚቲቭ c ናት ወይም ደግሞ ሲደመር c ናት በኔጌቲቭ ስናበዛው ኔጌቲቭ c ትመጣለች። ሲቀነስ a ያለውን በሲቀነስ 1 ስናባዛው ሲደመር a ይመጣል ማለት ነው። ስለዚህ ፋይናሊ ይሄንን ኢኩዌሽን በትክክለኛው የሂሳብ ቀመር ስናስቀምጠው b equals to እቺኛውን ወደዚህ ሪአሬንጅ ማድረግ እንችላለን። እቺን ወደዚህ እቺኛውን ደግሞ ወደዚህ ማስቀመጥ እንችላለን። so ምን ይመጣል ማለት ነው a ሲቀነስ c ይመጣል ማለት ነው። so final resultችን የሚሆነው እዚህ ጋር በግልጽ ለማስቀመጥ b is equal to a ሲቀነስ c። so በዚህ መልኩ ቁጥሮችን ወይ ሙሉ ቁጥሮችን ከግራ ወደ ቀኝ ከቀኝ ወደ ግራ shift ስናደርግ ምን ማስተዋወስ አለብን መርሳት የሌለብን ሁሉ ጊዜ የነበረበትን ተቃራኒ ሳይን እንደሚይዝ ማስተዋወስ አለብን ማለት ነው። so በዚህ መልኩ understand ታረጋላችሁ።
እሺ ግልጽ ለማድረግ ላይ ያለውን property የምንለው ነገር አለ እሱን ባጭሩ እንረዳውና ወደ example እንመለከታለን ማለት ነው so properties of subtraction property መገለጫ ባህሪው ምንድን ነው properties of subtraction properties of subtraction on whole number on whole number okay የመጀመሪያው property ወይም የመጀመሪያው ባህሪ ይሄ የመቀነስ የሂሳብ ስሌት ምንድነው for any two whole numbers a and b then nab የተባለ ሙሉ ቁጥር ቢኖረን ማለት ነው nab የተባለ ሙሉ ቁጥር ቢኖረን ስለዚህ ከዚህ ውስጥ ምንድነው እውነታው እዚህ ጋር መመልከት ያለብን ይሄ የሚከተለው እውነት ነው a ሲቀነስ b is practicable መቼ when a is greater than b a ሁሉ ጊዜ ከb ከበለጠ ነው a ሲቀነስ b ሁሉ ጊዜ practicable ልንለው የምንችለው ነው ስለዚህ እዚህ ጋር ማስተዋወስ ያለብን ምንድነው practicable የሚለው ነው ስለዚህ a ከb ከበለጠ ከa ላይ b ወይም ደግሞ ከትልቁ ላይ ትንሹን ስንቀነስ ሁሉ ጊዜ የምናገኘው positive ቁጥር ነው ያ positive ቁጥር ደግሞ ሙሉ ቁጥር ነው ስለዚህ ለምሳሌ b ከa ካነሰ ወይም ደግሞ a ከb የሚያንስ ከሆነ ከትንሹ ላይ ትልቁን ስንቀነስ የምናገኘው ቁጥር ነው ኔጌቲቭ ቁጥር ነው ስለዚህ ኔጌቲቭ ቁጥር ደግሞ የሙሉ ቁጥር አባል ስላልሆነ መቀነስ ፕሮፐርቲ ሁሉ ጊዜ practicable ወይም ደግሞ እውነት ሊሆን የሚችለው a ሲቀነስ b ሁሉ ጊዜ practicable ወይም ደግሞ ትክክል ነው የምንችለው a ከb በሚበልጥበት ጊዜ ነው ማለት ነው መልካም ሶ ሁለተኛውን ሌላኛውን property ስንመለከት ደግሞ ሌላኛውን property ስንመለከት ሁለተኛው property for any whole number a የተባለ whole number ሙሉ ቁጥር ቢኖረን a የተባለ ሙሉ ቁጥር ቢኖረን በa የተወከለ ሙሉ ቁጥር ቢኖረን ስለዚህ የሚከተሉት ላይ እንደተመለከት ነው ለዚህ ባህሪ የሚከተሉት እውነት ናቸው ማለት ነው አንደኛው a ሲቀነስ a ምን ይሰጠናል ነው ሁሉ ጊዜ የሚሰጠን ምንድነው 0 ይሰጠናል ምንም አይዘናውራንም ማለት ነው ከa ላይ n ከቀነስን ምንም አይሰጠንም ሌላኛው ደግሞ እዚሁ ጋር አሁንም ምንድነው ምንለው ከዚሁ ከሙሉ ቁጥር a ከተባለው ላይ 0 ብንቀንስስ ምን ይሰጠናል ነው 0 ይሰጠናል አይሰጠንም ስለዚህ ያንን ሙሉ ቁጥር a የተባለው ሙሉ ቁጥር ይሰጠናል ስለዚህ ይሄኛው ሁለተኛው ባህሪ ነው ማ የመቀነስ የሂሳብ ስሌት ላይ ማስተዋወስ ያለብን ባህሪ ነው ማለት ነው ወይም ፕሮፐርቲ ነው ሶስተኛው ፕሮፐርቲ ደግሞ for any three whole number ሶስት ሙሉ ቁጥሮች ቢኖሩን for any three whole numbers for any three whole numbers ማንማን a ያለን b ያለን እና c ሶስቶቹ ሙሉ ቁጥሮች ቢኖሩ ወይም ደግሞ ሙሉ ቁጥሮቹ በa b c ቢወከሉ ይሄ ኮንዲሽን ታዲያ satisfy መደረግ አለበት ወይም ደግሞ መሟላት አለበት ለነዚህ ሙሉ ቁጥሮች if a is
greater than ወይም ደግሞ a ከማን ይበልጣል ማለት ነው? b ሲደመር c b ሲደመር c good ስለዚህ a ከሁለቶቹ ድምር ከbና ከc ድምር የሚበልጥ ከሆነ a b c ደግሞ የሙሉ ቁጥሮች ውክል ቢሆኑ ምን አለን ማለት ነው? ዘይን የሚከተለው ዑነታ ወይም ፕሮፐርቲ አለን ማለት ነው። ሰብትራክሽን ላይ ምንድነው ዑነታው? ይሄ ነው። ስለዚህ a ሲቀነስ b ሲደመር c ብንል ነው ብንል ይሄው ለጊዜ እኩል ነው ወይም ደግሞ ኢኳል ነው ከማጋራ ከዚህ ኢኩዌሽን ጋራ እንደዚህ በሚለው መጻፍ እንችላለን። a ሲቀነስ b ሲቀነስ c ጋራ እኩል ነው። ምንድነው እዚህ ጋር የሰራ ነው? እቺ ሲቀነስ ምልክታ እቺ ሲቀነስ ምልክት ማና ማንን አበዛች? ቢን ማበዛች ከዛ ሲን ማበዛች ማለት ነው። ስለዚህ a ሲቀነስ በቅንፍ ውስጥ b ሲደመር c የሚለው ከማጋር እኩል ነው። a ሲቀነስ b ሲቀነስ c ከሚለው ጋራ እኩል ነው ማለት ነው። ይሄ ምንድነው? የመቀነስ የሙሉ ቁጥሮች መቀነስ ባህሪ ነው። ሶስተኛው ባህሪ ነው ማለት ነው። ኦኬ ሶ እነዚህን ባህሪዎች በደንብ አርጋችሁ ማስታወሻችሁ ላይ ያሰፈራችሁ ያነበባችሁ የተጠያየቃችሁ ማስታውስ ሁሉ ጊዜ ይጠበቅባችኋል ማለት ነው። መልካም ሶ ወደ ኤግዛምፕሉ ስንሄድ እስኪ ቀለል ሊያረግልን የሚችል ኤግዛምፕል እንመልከትና ወደ ኤክሰርሳይዙ እናልፋለን ባጭሩ። ሶ ኤግዛምፕል ወደ መጀመሪያው ኤግዛምፕላችን እንሄድ። እስኪ ኤግዛምፕል ኦኬ ነምበር 1 ኤግዛምፕል ነምበር 1 ሰብትራክት ዘ ፎሎዊንግ ይሄ ትዛዙ ቢሆን subtract the following numbers ቢለን the following numbers እነዚህ ነምበሮች የሚቀናነሱት እና ማናቸው የሚከተለው ይሆናል ማለት ነው። so እንድንቀንስ የተሰጠን ማን ነው ማለት ነው? a ጋ ማን አለን? 986768 ሲቀነስ 452243 ይሄ ቁጥር ቢሰጠን ቀንሱ ተብለን እንዴት ነው መስራት የምንችለው ነው? ሶ ቀላሉና አጭሩ መልስ ሊሆነን የሚችለው ወይም ሶሉሽን ሊሆነን የሚችለው እነዚህን ቁጥሮች ባለፈው የመደመር ባህሪ ላይ እንደተመለከትነው ወይም ደግሞ የመደመር ስሌት ላይ እንደተመለከትነው እነዚህንም በየሚወክሉት ቁጥር ቤታቸው መደርደር ነው። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። 986768 ከዚህ ላይ ማን ነው የምንቀንሰው? 452243 ነው። ስለዚህ 452243 ስር 3 የአንድ ቤት ናት። እዚህ ጋር ጻፋታለሁ። ቀጥሎ ያለችው 4 የ10 ቤት ናት። እቀጥላለሁ። ቀጥሎ ያለው 2 ደግሞ የ100 ቤት ነው። እያንን ቁጥሮቹ እስከሚያልቁ ድረስ እንደረድራቸዋለን። ስንደረድር ግን ከላይኛው ቁጥር ጋራ ትይዩ ወይም ደግሞ ቨርቲካሊ ወደ ታች ማስተካከል መቻል አለብን ማለት ነው። ሶ እዚህ ጋር የቀረን 2 ነው። እዚህ 5 አለን። የመጨረሻው ደግሞ 4 ነው። ስለዚህ ይሄንን ሲቀነስ እናረጋለን። መቀነስ ስሌት ስለሆነ ማለት ነው። ይሄን አሰምርና ከዚህ ላይ እንቀንሳለን ማለት ነው። ኦኬ መልካም። ስለዚህ ከላይኛው ላይ የታችኛውን ቁጥር በየቁጥር ቤቱ እንቀንሳለን። ከ8 ላይ 3 8 ያንድ ቤት ነው። 3 ያንድ ቤት ነው። ከ8 ላይ 3 ስንት ይቀራል? ከ8 ላይ 3 ስንቀንስ ስንት ይቀራናል? 5 ጥሩ። ቀጥሎ ያለው ከ8 ቀጥሎ 6 የ10 ቤት ነው።
እዚህ የምመቀነሰው ታችኛው ላይ የ10ን ቤት ነው መቀነሰው 4 ነው ስለዚህ ከ6 ላይ 4 ሁለት ቀን ሁለት ይቀርኛል ማለት ነው 7 የ100 ቤት ነው ሁለተኛው ቁጥር ላይ ተቀናሹ ላይ 2ም የ100 ቤት ነው ስለዚህ ተመሳሳይ የቁጥር ቤቶች ናቸው መቀነስ ይችላል ማለት ነው 7ን 3ን መቀነስ አልችልም ማለት ነው ምክንያቱም 7 የ100 ቤት ነው 3 የ1 ቤት ነው ያ ትክክለኛ ያልሆነ ያቀናነስ ስርዓት ስለሚሆን መጠንቀቅ አለብን ሶ ከ7 ላይ 2 ስንዲቀራ 5 ከ6 ላይ 2 ስንቀንስ 4 ከ8 ላይ 5 ስንቀንስ 3 ከ9 ላይ 4 ስንቀንስ 5 ይቀርናል ማለት ነው ስለዚህ ስንት አመጣን ማለት ነው 534525 ምናችን ነው ማለት ነው መልሳችን ነው ማለት ነው ይሄ መልሳችን ነው ሶ መልሳችንን በዚህ መልኩ ማስቀመጥ እንችላለን ማለት ነው ሶ በዚህ መልኩ ያደረግን መቀነስ እንደምንችል ነው ሶ ኤግዛምፕሉን ብዙ ማላበዛባችሁ በዚህ መሰረት ብዙ ሙሉ ቁጥሮችን መቀነስ እንደምትችሉ ምንም አይነት የቴክኖሎጂ ውጤቶችን ሳትጠቀሙ ማለት ነው ላይክ ሞባይል ሳትጠቀሙ ካልኩሌተር ሳትጠቀሙ ማንኛውንም ቴክኖሎጂ ሳትጠቀሙ በላይ በተማራችሁት ባወቃችሁት መሰረት በዚህ መልኩ መቀነስ ትችላላችሁ ስለዚህ አንድ አጭር ኤክሰርሳይዝ ሰጥቻችሁ ትምህርታችንን የዛሬውን እንጨርሳለን ኤክሰርሳይዝ ይጠቅማችኋል ይሄ ኤክሰርሳይዛችን የመጀመሪያ ኤክሰርሳይዝ ምንድነው ላይ በተማራችሁት ወይም ደግሞ ባያችሁት ምሳሌ መሰረት የሚከተለውን ትቀንሳላችሁ subtract the following የመጀመሪያው ጥያቄ 89678 ሲቀነስ 32245 ይሄን ትቀንሳላችሁ ቢ ሁለተኛው ደግሞ 1 ሚሊዮን 523441 ሲቀነስ 93 ይሄን ትሰራላችሁ ኦኬ ሶ ሌላኛው ኤክሰርሳይዝ ሁለተኛ ኤክሰርሳይዝ the sum of three whole numbers የቃላት ጥያቄ ነው ጥሩ ነው ይሄ እንድትተዳብሩ ይጠቅማቸዋል ዕውቀታችሁን the sum of three whole numbers is 4,692,577 ይሄ ነው አለ if two of the numbers are 1,986,845 and ሁለተኛው ደግሞ ከዛ ከድምሩ ውስጥ ያሉት 998,769 then ጥያቄው ይሄ ነው then find the third number ስለዚህ ሶስት ቁጥሮች አሉን ሶስቶቹ ሲደመሩ
እነዚህ ሶስት ሙሉ ቁጥሮች ሲደመሩ 4,692,577 ሰጥተውናል። ከነዚህ ከሶስቶች ውስጥ ሁለቱ ቁጥሮች አሉ። ሁለቱ ተሰጥተውናል 1,986,845 እና 998,769 ተሰጥተውናል። ስለዚህ ሶስተኛው ማን ነው ነው? የመጀመሪያውን ድምር 4,692,577ን እንዲሰጠን ይሄ ነው ሶስተኛው እና የመጨረሻው። in a factor there are in a factory there are 89,585 አለን ወርከሮች አሉ። ወርከርስ ሰራተኞች አሉ 89585። if the number of male የወንዶቹ ቁጥር ማለት ነው male workers is 37,295 then what is the number of female workers now? What is the number of female workers? Okay, so let's see ጥያቄው ምንድነው የሴቶች ቁጥር ምን ያህል ነው ነው ተቀላላ በፋክተሪ ውስጥ ያለው ቁጥር የወንዱም የሴቶችም ሰራተኛ 89585 ቢሆን ከነዚህ ውስጥ የወንዶቹ 37295 ቢሆን የሴቶቹ ቁጥር ምን ያህል ይሆናል ነው ጥያቄው። ስለዚህ ያው ላይ በተማርነው መሰረት ማቀናነስ ነው፣ ግን የትኛውን ከየትኛው ላይ ቀንሳለሁ የሚለውን ማወቅ ግድ ይላችኋል ማለት ነው። መልካም ሶ ዛሬ ጥሩ ትምህርትና መልካም የሆነ ሌሰንን አውርተናል ከባለፈው ሌሰኖች ጋር የተያያዘ። ሶ እስካሁን በዚህ ቆይታችን መሰረት የተባረከ ጊዜና ሰዓት እንዲኖራችሁ ተመኝቻለሁ። ስለዚህ በቀጣዩ ሌሰን እስከምንገናኝ ድረስ ዘወትር እንደምታደርጉት የተማራችሁትን ትምህርት በማስታወስና ሌሎችን ጓደኞቻችሁ እንዲያገኙት ላይክ እና ሼር በማድረግ ተግባራችሁ ይሁን ስል ምክሬን አስተላልፋለሁ። ስለዚህ በቀጣዩ ሌሰን እስከምንገናኝ ድረስ መልካም ቆይታ ብያለሁ። ቻው።